ጠይቃቸዋል የጥገኝነትን መንፈስ ስበሩ ዛሬ የጥገኝነትን መንፈስ ሰብራችሁን መውጣት ያለባችሁ በየትኛው መልኩ እኔ ዲፔንደንት አይደለሁም በል እኔ በማንም ላይ ጥገኛ አይደለሁኝም እኔ ሙሉ ሴት ነኝ በይ እኔ ማድረግ እችላለሁ ተቃውሞ እነቴን እምላችሁ ከአንዳንድ ሴቶች ላይ ስለሚሰበር ነው የአመለካከት ጥገኛ የገንዘብ ጥገኛ የብዙ ነገር ጥገኛ አትሆኝም በኢየሱስ በያሁን መሪ መሆን ካለብሽ ጥገኛ መሆን የለብሽም ተቃውሚ ከዘርሽ ላይ ከዘርሽ ላይ ከቤተሰብሽ ላይ በጌታ በኢየሱስ የጥገኝነትን መንፈስ እቃወማለሁ የጥገኝነትን መንፈስ እቃወማለሁ ከሐሳቤ ላይ እቃወማለሁ ወኔን የሚገድል የማድረግ አቅምን የሚገድል የመስራት አቅምን የሚገድል የመሮጥ አቅምን የሚገድል ራሴን እንዳልቀበል የሚከለክለኝ ይፍረስ በሉና ጸልዩ ሰብራለሁ በሉና ጸልዩ በሉ ጸልዩ እናንተ ተናዳችሁ ነው እንድጸልዩ ብፈልገው ይሰበር ይሰበር እኔ ሙሉ ሰው ነኝ ወደዚህ ምድር የመጣሁት ጎዶሎ አይደለሁም ከአስተሳሰቤ ላይ ከድርጊቴ ላይ ከአገልግሎቴ ላይ ከትዳሬ ላይ ከቤቴ ላይ በኢየሱስ በኢየሱስ እሰብረዋለሁ ዛሬ እሰብረዋለሁ ዛሬ እሰብረዋለሁ ዛሬ ሂድ በኢየሱስ ማድረግ እችላለሁ በኢየሱስ መስራት እችላለሁ በኢየሱስ መሮጥ እችላለሁ በኢየሱስ በኢየሱስ ማስተማር እችላለሁ መምራት እችላለሁ ማገልገል እችላለሁ መቆም እችላለሁ እችላለሁ በኢየሱስ ከሴቶች ላይ ይሰበር ከሴቶች ላይ ይሰበር በጌታ በኢየሱስ በሁለት እግራቸው እንዳይቆሙ ባለራይነታቸው እንዳይታወቃቸው በውስጣቸው ያለው መክሊት እንዳይገለጥ ቢዝነስ እንዳይሰሩ እንዳያገለግሉ እንዳይመሩ እንዳይሮጡ ባለራይ እንዳይሆኑ ያደረገ ሐሳባቸውን ያዘ ይውደቅ በኢየሱስ ይውደቅ በኢየሱስ ይውደቅ በኢየሱስ አትችም የሚላት ይውደቅ አይሆንም የሚላት ይውደቅ አይሳካም የሚላት ይውደቅ ይውደቅ በጌታ በኢየሱስ ይውደቅ በጌታ በኢየሱስ ይውደቅ በጌታ በኢየሱስ ጎዶሎ ነሽ የሚላት አትችም የሚልሽ አይሳካልሽም የሚልሽ አይሆንም የሚልሽ አንቺ ተራ ነሽ የሚልሽ ጎዶሎ ነሽ የሚልሽ አራራራራ ሂድ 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 በኢየሱስ ሂድ በኢየሱስ ሂድ በኢየሱስ ሂድ በኢየሱስ ይሰበር ይሰበር ዛሬ ፋይናንሻል ፍሪደም ይለቀቅላችኋል ፋይናንሻል ፍሪደም ይለቀቅላችኋል በስራ ትበለጽጋላችሁ በሐሳብ ትበለጽጋላችሁ ስለዚህ ተቃውሙ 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 እጃችሁን አንስታችሁ ተቃውሙ ተቃውሙ እጃችሁን አንስታችሁ ከቤተሰብ የሚመጣ ከእናት ከአባት የሚመጣ ሴት ልጅን አትችልም የሚል መንፈስ በኢየሱስ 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 የበታች ሊያረግሽ የሚፈልግ ይሰበር የበታች ሊያረግሽ የሚፈልግ ባሪያ ሊያረግሽ የሚፈልግ አትችልም የሚልሽ ጥገኛ ሊያረግሽ የሚፈልግ ይሰበር በኢየሱስ ይሰበር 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 ተቃውሙ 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 እጃችሁን አንሱና ተቃውሙ ይሰበር በሉ ይሰበር ከሐሳቤ ላይ ከቤተሰቤ ላይ ከባለቤቴ ላይ ከህይወቴ ላይ ከጓደኛዬ ላይ እሰብራለሁ በኢየሱስ እሰብራለሁ በኢየሱስ ሰብሬ እነሳለሁ ከፍታው የኔ ነው በኢየሱስ መማር እችላለሁ መስራት እችላለሁ መሪ መሆን እችላለሁ ነጋዴ መሆን እችላለሁ መስራት እችላለሁ በኢየሱስ አትችም የሚል መንፈስ ባሪያ ነሽ የሚል መንፈስ የበታች ሊያደርገኝ የሚፈልግ መንፈስ ይሰበር ይሰበር እናቴን ያስቀመጠ አባቴን ያስቀመጠ ወንድሞቼን ባሪያ ያደረገ የበታች ያደረገ መንፈስ ጸልዩ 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 መንፈስ ቅዱስ ተቃውሞ ይለኛል ተቃውሞ ይለኛል ተቃውሞ ይለኛል እየተንቀሳቀሳችሁ እየተንቀሳቀሳችሁ ጸልዩ ይፍረስ በኢየሱስ ይፍረስ በኢየሱስ ይፍረስ በኢየሱስ ይፍረስ በኢየሱስ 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 አይምሯቸውን ልቀቅ ሐሳባቸውን ልቀቅ
ይፍረስ በጌታ በኢየሱስ ይፍረስ በጌታ በኢየሱስ ይፍረስ በጌታ በኢየሱስ የበታች የሚያረክ ባሪያ የሚያደርክ ተራ የሚያደርክ ይሁን ተለቀቀልሽ ተለቀቀልሽ እግዚአብሔር ምስክሬ ነው ፋይናንሻል ፍሪደም ፋይናንሻል ብሬክስሩ ያገልግሎት ደጅ ተከፈተ የሥራ ደጅ ተከፈተ የቢዝነስ ደጅ ተከፈተ መተንበይ ትችያለሽ መስበክ ትችያለሽ መማር ትችያለሽ ማገልገል ትችያለሽ መሯት ትችያለሽ መውረስ ትችያለሽ ከፍታው መያዝ ትችያለሽ መዘመር ትችያለሽ መዘመር ትችያለሽ ጃጃጃጃጃ ለጌታ ታላቅ ጭብጨባ ልልታ ሃሌሉያ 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 ጆቻችሁን ከፍ አርጉና ልባርካችሁ ልባርካችሁ ጆቻችሁን አንዴ ቃ ከፍ አርጉልኝ አንሊሚትድ ይሆነ ተቆጥሮ የማያልቅ የእግዚአብሔር ብሌሲንግ ወደ ቤታችሁ እንደ ጎርፍ እንደ ታላቅ ዝናብ በኢየሱስም ይለቀቅላችሁ በኢየሱስም ይለቀቅላችሁ ሊቆጠር የማይችል በረከት የተነቀነቀ መስፈሪያ እጥረትንና ባዶነትን ታሪክ አርጎ የሚያስቀር የብልጽግና መንፈስ በላያችሁ ላይ ይሆን የሞገስ መንፈስ በላያችሁ ላይ ይሆን የሞገስ መንፈስ በላያችሁ ላይ ይሆን በሊዲያ ላይ የነበረ የልብ መከፈት በኢየሱስም የናንተ ይሆን የናንተ ይሆን ባለስልጣኖች ይሰጧቸው ባለሀብቶች ይሰጧቸው ገዥዎች ይሰጧቸው ማለት መናገርም ያለብሽ በዙሬ ካለው በኔ ውስጥ ያለው ይበልጣል በኪሴ ካለው በኔ ውስጥ ያለው ይበልጣል ከምንም ወደ ታላቅ ሁኔታ አመጣለሁ ከምንም ወደ ታላቅ ስፍራ አመጣለሁ ሌሎቹን የሰራ እጅ ነው አንቺን ያበጀሽ ሌሎቹን የሰራ ተአምራት ነው አንቺን የፈጠረሽ ሌላው ጋር ያለ እግዚአብሔር መለኮታዊ አቅም ነው አንቺ ጋር የመጣው እንዴት ይሆናል አይባልም እንዴት ይሆናል አይባልም ለእግዚአብሔር ሁሉ ቀላል ነው የማይቻለው ይቻላል ለእግዚአብሔር ሁሉ ቀላል ነው ለእግዚአብሔር ሁሉ ቀላል ነው ኤልሳቤጥን በስተርጅና የልጅናት ያደረጋት እግዚአብሔር ቢፈልግ ባሮጊቷ ሳራ ቢፈልግ በወጣቷ ማርያም የወደደው ሊሰራ ይችላል እሱ ዘመን አልፉበትም ይሄ ጥቅኝነት መንፈስ ተባሯል ዛሬ አሜን ተባሯል ዛሬ አሜን ተባሯል ዛሬ አሜን በኢየሱስም ሰጪ እንጂ ተቀባይ አትሆኑ እጃችሁ ከላይ እንጂ ከታች አይሆንም በኢየሱስም ሰጪ እንጂ ተቀባይ አትሆኑ ተጠላችሁ ጠያቂ ሳይሆን ተጠያቂ ትሆናላችሁ አሜን